So yeah, today we are going to see about time series analysis. So as you've gone through this week's challenge and what we're supposed to do in this week's challenge, and the data that we have and things like that, you might guess why we need time series analysis, right? So yeah, let's just see the concept, the main concept of time series analysis. And then we will see. You will see, or you will figure out, or you're going to tell me how we're going to relate this with this week's challenge. So maybe if you're not going to hear if my voice or if my network is low or something like that, you can just speak up and mute yourself and speak up because I can't see you. So let's start. What is time series analysis? So time series analysis is the way of studying the characteristics of the response variable with respect to time as the independent variable. So to estimate the target variable in the name of predicting or forecasting, use the time variable as point of reference. So like before coming here, that's way of studying the characteristics of the response variable. Imagine we have a variable, most of the time, x and y naturally, the dependent, not the independent variable. So depending on the independent variable, in this case, time, again, dependent variable action and characteristics study minaragabut or analyze minaragabut we know maritim. So to estimate the target variable in the name of predicting or forecasting, use the time variable as the point of reference. So forecasting minamarag or prediction lemasrats in the mocker, we are going to use the dependent variable as the time. So we're going to predict that around this time, what type of prediction do I have when if I am trying to predict the cost to a that maybe the cost of maybe Dorum cost predict Lamarak Bemnemoker. I am going to predict the cost of the Doron cost per time. So, by the time dinabarat, so by the time detonal. So, every time our independent variable is going to be type. Time series are widely used for non-stationary data like economic, weather, stock price, and retail states. So we're going to see the concept again of non-stationary and stationary data. So how to analyze time series? So it's the first one is collecting data and cleaning it, which is the usual way that we are kind of familiar with by now. And then there is the preparing visualization with respect to time versus key future. So as I have told you, there is that independent variable called time. So while trying to visualize the data without using any type of unique plotting method or visualizing method, we're going to get, while just plotting the data that we have, we're going to get a graph of y that depends on x or on time. So then we need to prepare the visualization, and then we're going to observe the stationarity of the series. So whether the data is stationary or not. And then there is the developing chart to understand its nature, which is, where we can develop different type of charts to understand in what range or in what performance or in what characteristics is the data going. And then there is the model building and extracting insight from prediction. So for this week's specific challenge, maybe we're not going to use time series analysis for prediction method. Maybe you're going to use another models for the prediction methods. I don't know. Maybe you can help me on that. Is there any prediction mentioned on the challenge, or are you supposed to make prediction? Or it is just analysis. Crazily some branch, normalize, perform, sentiment, compute, aggregate, sentiment, calculate, correlations. So maybe you can correct me if I missed that, but I don't think that you are required to make a prediction. So, but for this case, we're going to use for the analysis, or we're going to use the data based on that. For this case, I mean for this challenge, but now, we're going to also see that. Oh, but time series analysis generally can build a model and a model for prediction. Okay, so that there is this time series model. One of the main time series model is called ARIMA model. It is used to predict the future based on the data or the data that we have on the past.
So what is the significance of TAC or time series analysis? It's the backbone for prediction and forecasting analysis specific to time-based problem statements. So significance ለሁለት ይከፈላል mainly ነው እንጂ analyzing the historical data set and its patterns, then understanding and matching the current situation with patterns derived from the previous stage, and then understanding the factors or factor influencing certain variables in different periods. So historical data sets-ን አንደኛ analyze ወይም ደግሞ ፓተርናቸውን እንድንረዳ ይጠቅማል። then the current situation with pattern drive. So like depending on these patterns that we have from the historical data, what can we say about the current data we want to know? And then understanding the factor or factor influencing certain variables. Okay, like in prediction, in an so like the example, if we're predicting a doro shigat or sex, we can say ምንድነው ያንን ሴክተር አፌክት እያደረገ ያለው ቫሪያብል የሚለውን አይደንቲፋይ እንድናደርግ ጠቅመናል ማለት ነው። ሶ ኮምፖነንትስ ኦፍ ታይም ሲሪስ አናሊሲስ ዴር አር ፎር አክቹዋሊ በት ያው ደ ሜጀር ዋን አር ትሪ ኮምፖነንት ኦፍ ታይም ሲሪስ አናሊሲስ። አንደኛው ታይም ሲሪስ አናሊሲስ እንሰራ ደ ፈርስት ቲንግ ዳ ዊ ኖቲስ ኢዝ ትሬንድ ዊች ኢዝ ኢን ዊች ዴር ኢዝ ኖ ፊክስድ ኢንተርቫል ኤንድ ኤኒ ዳይቨርጀንስ ዊዝን ዘ ጊቨን ዳታ ሴት ኢዝ ኮንቲኒስ ታይም ላይን። So the trend would be negative or positive or null trend. So fixed interval illam when the random bota diverge la yareg ichilal gin yone saat lai the given that the trend would be negative or positive like liot ichilal ut lai or liqenes ichilal. Okay, so on the middle of he nagad digamim mi digamim aidellem forecast yaregachutim predict yaregachutim aidellem gin there is a trend yone gize lai mi meta trend minor ichilal. For example, like in the fashion trend or in the you know the trend which been been you can't like forecast majemaria based on street yana data forecast maragat chulu in the situation demi meta gin as a trend yana gel jemer ichiral also andi kechemere wala kezi gize wala ni melesal bilachu chulu tonachu bicha. There is if there is an increase or continuous increase or a more decrease your learning time interval, then we will call that a trend. And then there is the seasonality in which regular or fixed interval shifts within the data set in continuous timeline. So it would be bale or curve or south. So data chun ust ihun aynat shiyach or like shiyach u kafe milibat or zik milibat ihun an like the time range binoren. And then usually basu time range ust rasun bilagagim, then it is called seasonality. Okay, so seasonality can be directly related with the leklam salyon kremt nabagandam nilaw. For example, kremt lay lich amirun michilu ሽያጮች አሉ። ሶ ኢፍ ዊ አር ፎርካስት ኦኬ ለምሳሌ እዛው የዶሮ ላይ ብንሄድ ሶ ለበዓል ጊዜ ሲዝናል ነው ማለት ነው። ሶ ለበዓል ጊዜ ይጨምራል ሽያጩ ኤንድ ለሌላ ጊዜ ይቀንሳል። ሶ ዩ ካን ፕሬዲክት ዳት በዓል በመጣ ቁጥር ሶ ይሄኛው ፕሬዲክሽን እንደሚጨምር ከታይም ሲሪስ አናሊሲሶቹ መረዳት ትችላላችሁ። ሶ ግን ምንድ ፖይንቱ ግራፍ ወይም ደግሞ አናሊሲስ ኢዝ ናት ጎይንግ ቱ ሴይ since the zika holiday slala menam naidene nyan endezam menelo since there was zika endezi so probably his seasonality is ezay metta menelo nyan cyclic ihinen there is no fixed interval so uncertainty in movement and in pattern so ichamra ali kanisal beq it is just being the data itself or demo it is just following the flow. And then there is the irregularity. Irregularity demo unexpected unexpected situations when events happen later ይችላል. For example, so spikes in a short time span. So like you can say that expect ማናረጋቸው situationዎች like maybe you know event ምናምን ይዘጋጅ ይችላል. So expect ማናረጋቸው situationዎች አይደሉም ግን it somehow occurs similar with trend. Then irregularity, we sometimes assume the data and design the data out as they might be an outlier. Okay, so but I'm expecting yareg nachal yalu data out slal honu expect medder alam deregachom cha sayhon but on a short span or short time span sulun happen yareg yallo it might be problem with collecting the data bilal nasbo chiral. So those are the components of time series analysis. So like let's try to zigzag graphically the trend seasonality cyclical na irregularity graph ochallu. So the time
ፊክስድ ታይም ኢንተርቫል ይሄኛው ትሬንድ እና ሲዝናሊቲ ለፊክስድ ታይም ኢንተርቫል ነው። ሳይክሊካል እና ፊክስድ ታይም ኢንተርቫል ለኢሬጉላሪቲ እና ፊክስድ ታይም ኢንተርቫል ሶ ዊ ዶንት ኖ መች ሀፕን እንደሚያደርግ። ሶ ዲሬሽን ሎንግ እና ሾርት ተርም አለው። ሶ ትሬንድ ለረጅም ጊዜ ሊጨምር ይችላል፣ ለረጅም ጊዜ ሊቀንስ ይችላል። ኦኬ ኔቸር ዋን ግራጁዋል ነው ዊች ኢዝ ኔቸር ቱ ደግሞ አፕዋርድ ኤንድ ዳውን ትሬንድ። ሶ ግራጁዋሊ ኢንሴንስ ቀስ እያለ የሚጨምር አፕዋርድ ኦር ዳውን ትሬንድ ብንል ደግሞ ላይክ ዳይሬክትሊ ሀይ የሚነካ ወይም ደግሞ ዳይሬክትሊ ሎ የሚወርድ ማለት ነው። ሶ ፕሪዲክሽን ኬፓቢሊቲ ፕሪዲክተብል ነው። ሶ ዲፔንዲንግ ኦን ሰም ትሬንድስ ወይም ደግሞ እንደዚህ አይነት ነገር ሀፕን ሊያደርግ ይችላል ምናምን ብለን ፕሪዲክት ልናደርገው የምንችለው ነገር ነው። እንደ ማርኬት ሞዴል ብዙ ጊዜ አይ ቲንክ ምግብ ላይ ምናምን ያሉ ማርኬቶች ላይ ሀፕን ሊያደርግ ይችላል። እዝ ፖይንት ሶ ላይክ ጀስት ፎከስ። ለምሳሌ ግራፎችን ብናወዳድራቸው ሲዝናሊቲ ማለት ደግሞ ሶ ራሱን በሆነ አሁን ይሄ ከርቭ ስለሆነ ነው። ሶ ላይክ ይሄኛውን ሳይክል እዚህ ጋር ይደግማል፣ እዚህ ጋር ይደግማል። ሶ ኢት ስዊንግስ ቢትዊን አፕ ኦር ዳውንስ። ለሆነ ፊክስድ ታይም ኦፍ ኢንተርቫል የሆነ የምናየው ድግግሞች አለ ማለት ነው። እንደው ፓተርን ይኖራል ማለት ነው። ኦኬ ቴድሮስ አድማስ። እሺ ታቢ ታንኪዩ። አሁን ያሳየሽን ሲዝናል ሳይክሊክ የሚሉት ማለት ነው ጀስት የታይም ሲሪሱን አናላይሲስ ከሰራን በኋላ የምናገኛቸው ሪዛልቶች ናቸው ወይስ ኦብዘርቭ የምናደርጋቸው ሪዛልቶች ናቸው ወይስ ደግሞ ቀድመን እኛ የምንሰራው አናላይሲስ የምንሰራ ፎር ሲዝናል ፎር ትሬንድ ፎር ምናምን ነገር ብለን ለእነዚህ ስፔሲፊካሊ እንሰራለን ነው ወይስ ደግሞ ሪዛልት ካየን በኋላ እኛ ኮንክሉድ የምናደርገው አይነት ኢፌክት ነው? ሶ ሲዝናሊቲ ታይም ሲሪስ አናሊሲስ ስንሰራ እነዚህን ኮምፖነንቶች መርጅ እንድናደረግ ላይክ እነሱን ኮል እያደረግ እንድንሰራ የሚያደርጉን እንትኖች አሉ፣ ፋንክሽኖች አሉ፣ ላይብራሪዎች አሉ። ሶ እሱን እየጠቀም ነው የምንሰራው። ሶ ኢንድ ጎል ኦፍ ዱዊንግ ታይም ሲሪስ አናሊሲስ ዌደር ዴታ ኢንድ ጎል ፎርካስቲንግም ሊሆን ይችላል። አክቹዋሊ ግን ቢፎር ዋን ኦፍ ጎል ኢዝ ይሄ ነገር ሲዝናል ነው ምንድን ነው የሚለውን ለመለየት ጭምር ነው። ሶ ላይክ ኦብዘርቭ የምናደርገው የመጀመሪያው ነገር ይህንን ነው። ሶ ፕራክቲካሊ ስናየው አክቹዋሊ እናየዋለን። ሶ ግራፊካሊ ስንሰራ ለሲዝናሊቲ ለብቻው ለስቴሽነሪ ለብቻው እያደረግን መስራት እንችላለን ማለት ነው። ዋን ቫሪያብል ነው ጀስት ምንድነው እሱ ዲፔንዳንት ቫሪያብላችን አናላይስ የምንሰራው ፎር ዋን ቫሪያብል ታይም ሲሪስ አናሊሲስ ስንሰራ ዩኒቫሪየት አናሊሲስ ነው የምንሰራው። ሶ የሆነ ዴታ ወይም አንድ ቫሪያብል ኤክስ ላይ ታይም ላይ ምን ያህል ዲፔንድ ያደርጋል የሚለው ነው። ዳትስ ዋን ኦፍ የታይም ሲሪስ አናሊሲስ ጉድለት ነው። እንዳ ጉድ ኩዌሽን ለዋን ቫሪያብል። ጀሩሳሌም ጀሩሳሌም ከን ሄርሚ እሺ ሜቢ ማይ ቢ አን ኤረር። ሶ ላይክ ቻት ቦክሱ ላይ አይ ቲንክ ኢትስ ጀስት አናሊሲስ ያ አናሊሲስ ነው። ኮሪሌሽን አናሊሲስ ደግሞ ሳይሆን ብሪክቲ ኮሪሌሽን አናሊሲስ ኢትስ ሃው ቱ ዴታስ ወይም ቱ ፊቸር አር ሪሌትድ ዊዝ ኢች አደር። ሶ ምንም አይነት ዴታ ወይም ምንም አይነት ፊቸሮች ሊሆን ይችላሉ ኮሪሌሽን አናሊሲስ እንሰራ። በት ሂር ዊር ኮንሲደሪንግ የሆነ ቫሪያብል ታይም ላይ ምን ያህል ዲፔንድ ያደርጋል የሚለው ነው ማተር የሚያደርገው ብሪክቲ። ጀሩሳሌም አር ዩ ትራይንግ ቱ ቶክ? ጀሩሳሌም እየሰማን ነው። ኦኬ አም ታንክ ዩ አክቹዋሊ ስልክ የሚያወራው ልጅ የበለጠ እየሰማ ነው ነው ከጥገብ ጀሩሳሌም ኢዝ ዴር ሰምቲንግ ዳት ዩ ዋን ቱ ሴይ? እሺ ሶ በቃ ሲመች ዩ ካን ስፒክ አፕ
ኮሪሌሽናል አይ ቲንክ ያው ለብሪቲስ መልስላት መልሻለሁ፣ ተመስገን። ኮሪሌሽን አናሊሲስ ማንኛውም ፊቸር መሆን ይችላል። ታይም ሲሪየስ ግን ኢት ኢዝ ጎይንግ ቱ ዲፔንድ ኦን ታይም። ሶ ባክ ቱ ሂር ሶ ሳይክሊካል ሪፒቲንግ አፕ ኤንድ ዳውን ኢቨን ስትሬት ላይን ሊኖረው ይችላል። ኦኬ ኖ ፊክስድ ፔሪድ ፕሪዲክሽኑ ቻሌንጂንግ ነው። ኢትስ ናት ኢዚ ፕሪዲክታብል ሶ ን ር ን ፎርጌት አባውት ሳይክሊካል ኢሬጉላሪቲ ደግሞ ሶ ፊክስድ ኢንተርቫል የለውም። ይሄ ሬጉላርም ኢሬጉላርም ሊሆን ይችላል። ዩንሲ እዚህ ጋር ሬጉላር ሊሆን ይችላል፣ ኢሬጉላር ሊሆን ይችላል። ብዙ ጊዜ ኢረርድ ኦር ሃይ ፍላክቹዌሽን አላቸው። በጣም ፍላክቹዌት ያደርጋሉ። ዊች ሚንስ ይሄ ዳታ የሆነ አይነት ዴታ አናሊሲስ እየሰራልን ሳይሆን ኢረር ነው፣ በስተት የመጣ ነገር ነው። ያብስራ ያብስራ ፍቃድ ወር ዩ ትራይንግ ቱ ስፒክ እሺ ጀርሳሌም ጀሩሳሌም ማውራት ትችላለህ? የሰማን አይደለም። ኢፍ ዩ አር ስፒኪንግ ሱራፌል ሶ ኢን ዘ ትሬን ታይፕ ዳዝ ኢት ነሰሰሪ ኢንክሪዝ ኦር ዲክሪዝ ዳይሬክትሊ ኦር ኢዝ ዴር አፕስ ኤንድ ዳውንስ ቢትዊን ኤንድ ኢትስ ግራጁዋሊ ኢንክሪዚንግ ኦር ዲክሪዚንግ ዌን ዊ ሉክ አት ዘ ዴታ ሶ ኢን ዘ ስፔሲፊክ ዲፐንድስ አሁን ላይክ ግን ኤክስፔክት ስናደርግ ስለ ትሬን ማለት ነው ግራጁዋሊ ኢንክሪዝ አድርገው ከዛ ዲክሪዝ እንዲያደርጉ ምናምን ኤክስፔክት አናደርግም። ግን ላይክ አሁን ለምሳሌ እዚህ ጋ ትሬንድ ላይ አሁን ግራጁዋሊ ሊጨምር ይችላል፣ ግራጁዋሊ ሊቀንስ ይችላል። ከዛ እዚህ ጋ እንዳለው ኔቸር ሁለት አኳርድ ዝም ብሎ ላይክ ድንገት ሊጨምር ይችላል፣ ድንገትም ሊቀንስ ይችላል። ሶ ከሁሉም አንጻር ሊሆን ይችላል። ግን ለሆነ ጊዜ ያክል የምናየው ትሬንድ አለ ወይ የሆነ ለሆነ ጊዜ ያክል የሚመጣው ትሬንድ ኦኬ ሶ ኢት ማይ ቢ ግራጁዋሊ ኢንክሪዚንግ ኢት ማይ ቢ ግራጁዋሊ ዲክሪዚንግ ወይም ደግሞ ስትሪክትሊ ኢንክሪዚንግም ሊሆን ይችላል፣ ስትሪክትሊ ዲክሪዚንግም ሊሆን ይችላል። ብቻ የሆነ ታይም ኢንተርቫል ያክል የሚጨምርና የሚቀንስ ነገር ነው። ግራፍ ላይ የግራፊካል ሪፕሬዘንቴሽናቸው እናየዋለን። ሊሚቴሽኑ ዊ ሃቭ ቱ ኮንሲደር ዘ ፎሎዊንግ ዋይል ኮንዳክቲንግ ታይም ሲሪስ አናሊሲስ። አንደኛው ሲሚላር ቱ አደር ሞዴል ዘ ሚሲንግ ቫሊዩስ አር ናት ሰፖርትድ ሶ ሚሲንግ ቫሊዩስ አር ሰፖስ ቱ ቢ ክሊን ወይም ደግሞ ሃንድልድ ወይ ዘ ዳታ ፖይንት መስ ቢ ሊኒየር ኢን ዴር ሪሌሽንሽፕ ዳታ ትራንስፎርሜሽን አር ማንዳቶሪ ሞዴልስ ሞስትሊ ወርክ ኦን ዩኒቫሬት ዴታ። ሶ እንደሚለው ዳታ ፖይንት መስ ቢ ሊኒየር ኢን ዴር ሪሌሽንሽፕ ማለት ብዙ ጊዜ ዋይል ኮንሲደሪንግ ቱ ዩዝ ታይም ሲሪስ አናሊሲስ አሁን ኢን ዲስ ፎር ዲስ ስፔሲፊክ ቻሌንጅ ሲንስ እንደምታውቁት ዳታችን ዴት ከዛ ደግሞ በዛ ዴት ውስጥ የተሰበሰቡት ሄድላይን ኒውስ ሄድላይን ነው አይደለም። ሶ ዴር አር ኦልሶ አናዘር ፊቸርስ ግን ዋናው ዴታችን እሱ ነው አይደለም። ሶ ዳይሬክትሊ መጨመር ኦር ዳይሬክትሊ መቀነስ ያለባቸው ነገር ብለን ያን ያክል እንትን ላንል እንችላለን። ግን ሊኒየር ሲሆን ወይም ደግሞ ስቴሽነሪቲ ቼክ ስናደርግ ኢትስ ሚኑን ካልኩሌት ካደረግን ኢት ኢዝ ሰፖዝ ቱ ሃቭ ኮንስታንት የሆነ ሚን ስሮውት ዘ ዴታ። አይ ዊል አንድ እሺ ስላይድ ልጨርስ እና ስሮውት ዘ ዴታ ኮንስታንት የሆነ ነገር ሊያሳየን ይገባል። ዳታ ትራንስፎርሜሽንም አሁን ዩር ናት ጎይንግ ቱ ወሪ አባውት ኢት ቢካዝ ዳታ ትራንስፎርሜሽን ማለት ኢፍ ዘ ዴታ ዳት ዊር ጎይንግ ቱ ሃቭ ኢዝ ናት ስቴሽነሪ ዴን ዊ ዊል ትራይ ቱ ኮንቨርት ኢት ቱ ኤ ስቴሽነሪ ዴታ። ሶ ስቴሽነሪ ዴታ የምንለው ምንድን ነው? አሁንም እንዳልኳችሁ ኮንስታንት የሆነ ሚን ወይም ደግሞ ኮንስታንት የሆነ ቫሪያንስ ያስፈልገዋል። ሶ ስቴሽነሪ ማለት ስቴሽነሪ ዴታ ሴት ሹድ ፎሎ ደ ቢሎ ሰም ሩልስ ዊዳውት ሃቪንግ ትሬንድ ሲዝናሊቲ ሳይክሊካል ና ኢሬጉላሪቲ ኮምፖነንት ኦፍ ታይም ሲሪየስ ደ ሚን ቫሊዩ ኦፍ ተም ሹድ ቢ ኮምፕሊትሊ ኮንስታንት ኢን ደ ዴታ ዲሪንግ አናሊሲስ ቫሪያንሱ ኮንስታንት መሆን አለበት ዊች ሚንስ ከሚኑ ያለን ዲስታንስ the covariance measures the relationship between two variables. So non-stationary ስንል ደግሞ እነዚህ ተቃራኒ ነው። Again, you're not going to worry about this part. ለዚህ ቢግ ቻሌንጅ ግን generally, if you're dealing with ነበር ያለበት time series analysis, we need to check for the stationary test. ግን አሁን as expected here, challenge documentation ላይ
ወይ የምናደርገው ሀው ዳዝ ፕሮፓጌሽን ፍሪኩዌንሲ ቫሪ ኦቨር ታይም። ሶ ታይሙ ላይ አሁን ያለን አውትፑት ወይም ኢንድ ሪዛልት ታይሙ ላይ ምን ያክል ዲፔንድ ያደርጋል በዛ አያደርግም የሚለውን ዳይሬክት አፕላይ ማድረግ እንችላለን ማለት ነው። ሙሉ ጌታ ሙሉ ጌታ ከኮንጎ የስ ብዙ ርቀት ሳትሄጂ ጥያቄ ሳይሆን ማብራሪያ ነው። ድጋን ትፈልጊ ነው ሲዝናል እና ሬጉላር ዳታን እስኪ እንደገና ኤክስፕሌን ብታደርግልኝ። ቢኮዝ ሲዝናል የምንለውም ከኖርማል ቢሄቪየሩ ልክ እዛ ሲዝናል ዴይ ላይ ስንደርስ ኢንክሪመንት ኦር ዲክሪመንት፣ አብዛኛው ኢንክሪመንት ያሳያል። ሬጉላርም ልክ ከኖርማሉ ወጣ ያለ እንትን ነው የሚያሳየው እና የሁለቱን ዲፈረንስ እንደገና እስኪ ድጋሚ ኢንተርናላይዝ ስላላደረግኩት ነው። እሺ፣ ሲዝናል ስንል ሬጉላር ኦር ፊክስድ ኢንተርቫል ናቸው ዊች ሺፍትስ ዊዝን ዘ ዴታ ኢን ኮንቲኒስ ታይም ላይን። ሶ አንዴ ብቻ አይተኸው የሚጠፋ ነገር አይደለም። ሶ ዋይል ፕሎቲንግ ዘ ዴታ ይህን አይነት ግራፍ ወይም ይህን አይነት አውትፑት ድጋሜ ታያለህ። ከአሁን እዚህ ጋር ሲዝናሊቲ ላይ ማለት ነው። ሶ ዴር ኢዝ ዲስ ግራፍ አይደለ የሚታ ከታያችሁ ይታያል። እሺ፣ ሶ ላይክ እንችኛዋ ከርቭ ኦኬ፣ እንችኛዋ ከርቭ እዚህ ጋር ትደገማለች፣ ድጋሜ ትደገማለች። ሶ እዚህ ጋር አሁን የሆነ ነገር የላይክ የዶሮዋን ሽያጭ ፐር ታይም ከሆነ ሳት ነው። በዚህ በሆነ ታይም ኢንተርቫል የምናየው ደሴም የሆነ ፓተርን አለ። ደሴም የሆነ መጨመር፣ ደሴም የሆነ መቀነስ፣ ደሴም የሆነ መጨመር። ሶ ላይክ ዳትስ ዋት ዊ ኮል ሲዝናል። ኦኬ፣ ሶ ስዊንግስ ቢትዊን አፕ ኤንድ ዳውን ስዊንግ ሊያደርግ ይችላል ያደርጋል አክቹዋሊ፣ ግን እየጨመረ እና እየቀነሰ ልክ ራሱ ኢንተርቫሉ የሆነ ጊዜ ላይ ራሱን ይደግማል ነው ሀሳቡ። ሬጉላሪቲ ግን ሞር ኦፍ ዴ አር ላይክ አን ኢረር። ሶ ኖርማሊ እየሄድን ባለንበት ግራፍ ወይ ሲሚላር የሆነ አይነት አውትፑት እያለንበት ያለነው ግራፍ ሀይ ፍላክቹዌሽን ልናይ እንችላለን፣ ትልቅ የሆነ የወጣ ነገር። ሶ ይህን ኢሜጅ እያየክ እዚህ ጋር መሀል ላይ ሀይ የሆነ ፍላክቹዌሽን ልታይ ብት ሲዝናሊቲ እና ኢሬጉላሪቲ ሳይሆን ሲዝናሊቲ እና ትሬንድ ናቸው ለቴክኒሽን ተሊሉ የሚችሉት ለምታቱ የሚችሉት። ግን ኢሬጉላሪቲ ለዛ ለትሬንዱ ወይም ደግሞ ለዚህ ጋር ላሳየው ለውጥ ሪዝን የማታገኝ ከሆነ ዋይል ዱንግ አናሊሲስ ቅድምም ተጠይቆ ነበር። ሶ ወደ እኛ የምንሰራው ነገር ምናምን ግራፉን አይተን ኦኬ እዚህ ጋር የመጣው ለውጥ ቢካዝ ኦፍ ዲስ ነው ቢካዝ ኦፍ ዲስ መጣ ምናምን እያለን የምንሰራው አናሊሲስ ነው ታይም ሲሪየስ አናሊሲስ የሚባለው። ሶ ግን ለዛኛው መጨመር ምክንያት የማታገኝለት ወይ ደግሞ ላይክ ሪዝነብል የማይሆን ከሆነ አኮርዲንግ ቱ የር ዴታ አናሊሲስ ወይም ደግሞ በዛ ዴታ ሬንጅ ውስጥ ትሬንድ ኦኬ ይሄ ነው ትሬንድ ያደረገው ነገር የምትለው ነገር ከሌለ ኢማይት ቢ አን ኢሬጉላሪቲ ወይም ደግሞ አን ኢረር ወይም አውትላየር ማለት ነው። ሶ ኢንስታንት የሆነ ወይም አስደንጋጭ የሆነ አንፕሬዲክታብል የሆነ እና ራሱ ሪፒት የማያደረግ ፍላክቹዌሽን ነው ኢሬጉላሪቲ ብለን ኮንሲደር የምናደረግ። ኦኬ፣ መደበኛ ያልሆነ የሚለውን ተርም ለመግለጽ ነው ኢረር የምንለው። ኢረር ማለት ሶ ላይክ ኢረር ማለት ዳታ ኮሌክት ስናደርግ ስህተት ኢረሮች ይኖራሉ አይደለም። ዋን ኦፍ ዘ ኢረር ኢዝ አውትላየር አይደለም። ሶ ኢት ማይት ቢ አን አውትላየር። ኮሌክት ሲደረግ ዴታው በስህተት ኮሌክት የተደረገ ዴታ ሊሆን ይችላል። መደበኛ ያልሆነም ለውጥ ስላየን ዳታው ስህተት ሊሆን ይችላል፣ ኢረር ሊሆን ይችላል ማለት ነው። ሶ ዩ ማይት ኒድ ቱ ሪሙቭ ኢት ሜቢ። ሶ አናሊሲስ ስንሰራ እንደዚህ አይነት ዳታዎችንም አብረን ሪሙቭ ማድረግ እንችላለን ማለት ነው። ትችላላችሁ ግን ለካ አሁን እንደዚህ አይነት ፍላክቹዌሽን ሲኖር ታይም ሲሪስ አናሊሲሳችሁ ላይ ኦኬ ይሄኛው ኢሬጉላሪቲ ነው ሶ ዴታ ኢሬጉላር ካራክተርስ ብላችሁ ማለት ትችላላችሁ። ለምን ያው ኢዲዮ መጀመሪያ ስለሆነ የምትሰሩት ይሄ ከኢዲዮ በኋላ የምታዩት ኢሬጉላሪቲ ስለሆነ ደርስ ይህን ያክል ኢሬጉላሪቲ ብላችሁ ማለት ትችላላችሁ። ሶ ታይም ሲሪስ አናሊሲስ ላይ ከዚህ በኋላ ግዴታ አይደለም ወደ ክሊኒንግ ስቴት መግባት ግን ዲተርማይን ማድረግ ስቴሽነሪ እና ነን ስቴሽነሪ ዴታን ለማየት ያክል ስቴሽነሪ ዴታዎች ማለት ኮንስታንት ሚን፣ ኮንስታንት ቫሪያንስ እና ኮንስታንት ኮቫሪያንስ አላቸው። ሶ ላይ ስትረስ ሉክ እንደ ሚን እና ቫሪያንስ። ሶ ይሄኛው ዳታ ከሆነ ሚን ቫሊዩ ፕሮባብሊ እዚህ አካባቢ ነው የሚሆነው። ኦኬ፣ ሶ ኮንስታንት የሆነ ሚን ያለው ማለት ነው። ግን ነን ስቴሽነሪ ከሆነ ዲስትሪቢሽኑ በጣም ፓተርን የሌለው ዲስትሪቢሽን ነው። ሶ ሚኑ እንደዚህ ነው የሚሆነው። ሶ እዚህ ጋር ያለው ሚን እና እዚህ ጋር ያለው ሚን ይሄ አንድ አይነት አይደለም። ሚኑ ራሱ ፍላክቹዌት እያደረገ ነው የሚመጣው። እንደዚህ አይነት ዳታዎች ለታይም ሲሪየስ አናሊሲስ በደንብ ስለማይመቹ ነው ወደ ስቴሽነሪ የምንቀይራቸው። ዊች ኢዝ
ዴር አር ቱ ሜትድ መጀመሪያ ስቴሽነሪ መሆናቸው እና ለመሆናቸው መለየት፣ ከዛ ሎጋሪዝም ተጠቅመን ሌላ ሜትድ ተጠቅመን ወደ ስቴሽነሪ መቀየር እንችላለን። ግን አሁን ዩ ዶንት ኒድ ቱ ወሪ አባውት ኢት። ኔክስት ታይም ስለ ታይም ሲሪየስ አናሊሲስ ስንሰራም ዩ ማይት ኤክስፔክት ዘ ዲቴክት። አሁን ግን ዊ ዶንት ኤክስፔክት ዳት። ሶ ኢዝሊ ዲሞንስትሬሽን ኦፍ ታይም ሲሪየስ አናሊሲስ ስናይ ሶ ኢት ካን ቢ ሂር ሶ እዚህ ጋር ይሄን ያደረኩት ኦልሬዲ ኢምፖርት እኔ ጋር ኢንስቶልድ ነው። ያው ኖትቡክ ነው ከኬርኔል መለጫለው። ሶ ስታትስ ሞዴል ማለት የምንጠቀመው ለላይብራሪ ነው፣ ለታይም ሲሪየስ አናሊሲስ። ኦኬ ሶ ኢንስቶል መደረግ አለበት። ያው ኤክስክላሜሽን ጨምራችሁ ኖትቡካችሁ ላይ ራሱ ኢንስቶል ብታደረጉት ቫሪያብሉ ኢንቫይሮንመንታችሁ ላይ ኢንስቶል ያደርገዋል። ለዛ አሁን ምንም አያስፈልግም፣ ግን መጀመሪያ ለብቻው ሴል ፈጥራችሁ እንደዚ ያደርጋችሁ ኢንስቶል ማድረግ ትችላላችሁ። ሶ ምንድን ነው ኢምፖርት ፓንዳን፣ ያው ሜን ላይብራሪዎችን አውረድን። አት ደ ሴም ታይም ነገር ቢኖርም ግን መጥፎ አይደለም። አት ደ ሴም ታይም ኢንስቶል ያደረግነውን ስታትስ ሞዴል ኢምፖርት አደረግን። ሶ ፍሮም ስታትስ ሞዴል ሲዝናል ዲኮምፖዝ የሚባል ላይብራሪ ኢምፖርት አደረግን። ሶ ዚስ ኢዝ ዘ ፓስ ቱ ማይ ዴታ። አሁን የምጠቀመው እንደዚህ አይነት ዴታ ነው። ሶ ሰምሃው ሪሌትድ ነው ከኛ ጋር፣ ግን ሄድላይን እና ዴት ነው ያለው። ኦኬ ሶ የኔ ኒውስ ሄድላይን ነው፣ እዚህ ጋር ደግሞ ዴት ነው። ሶ ዩ ኖው አሁን ሴንቲመንት አናሊሲስ ምናምን ማንሰራ ከሆነ ለዴታ ባይ ኢትሰልፍ ኢትስ ጎይንግ ቱ ቢ ለታይም ሲሪየስ አናሊሲስ ኢትስ ናት ጎይንግ ቱ ቢ ዩዝፉል፣ ምክንያቱም ኖት ናቸው። ሶ ይሄ ኖት ምንድን ነው የሚገልጸው ምናምን ብለን አሁን ሴንቲመንት አናሊሲስ ስንሰራ ጥሩ ዜና ከሆነ እንደ አንድ፣ መጥፎ ዜና ከሆነ እንደ ዋን ክላሲፋይ አድርገ ነው ዊ ካን ሜክ ክላሲፊኬሽን። በዛ ወይ ይሄ ኖቱ ሊጠቅምን ይችላል። ኢን ዚስ ኬስ ታይም ሲሪየስ አናሊሲስ ስንሰራ ዳይሬክትሊ አሁን ኢማጂን ማለት ሜይ ቢ ዩ ካን ቴል ሚ አሁን ላይክ ታይም ሲሪየስ አናሊሲስ በሆነ ታይም ሬንጅ ውስጥ ምን ያክል ቫሪያንስ ኦፍ ዴታ ምናምን አለ የሚለውን ነው የሚለይልን ብለናል። ሶ እስኪ ይህንን ሀሳብ ከኛ ቻሌንጅ ጋር ኮኔክት ማድረግ ኮኔክት አድርጉልኝ። ገብቷችኋል ሀሳቢ? አሁን ኢን ዲስ ኬዝ የተሰጠን ዴታ አለ፣ እኛ የምንፈልገው አይነት አናሊሲስ አለ። ሶ እንዴት ነው ወደኛ የምናመጣው የሚለውን ነገር ማየት የምንችል ከሆነ ኢን አወር ኬዝ ምንድን ነው አናላይዝ የምናደርገው ወይም ደግሞ ዳታችንን ወደዛ ፎርም እንዴት ነው መቀየር የምንችል የሚመስላችሁ? ሰው የፈለጋችሁትም የተጠቅመ ጥቅም ትችላላችሁ። ዚስ ኢዝ ጀስት ኤ ዳይሬክሽን የተጠቀምኩበት ሜትድ አለ። ሶ እናንተ የምትጠቀሙበት ሜትድ ካለ ነው። አልገባችሁም ሀሳቢ? ኦኬ ዊ ማይ ጀስት ፕሮሲድ። ምንድን ነው ለማለት የሞከርኩት አሁን እዚህ ጋር ኖት ብቻ ስለሆነ እንዴት ነው ይህንን ዴታ እኛ ለታይም ሲሪየስ ዴታ አናሊሲስ እንዲጠቅም አድርገን ማድረግ የምንችለው ነው ሀሳቤ። ሰው ምንድን ነው የምናደርገው የተወሰኑ ዴታዎችን አመሳሰልኩ፣ ማኑዋሊ ነው ያመሳሰልኩት። ሶ ላይክ ይህንን ዴታ ለአንድ አጥፍቼ ሌላ ላይ መጨመር ሊሆን ይችላል። ሶ የሆነ ዴት እንዲደጋገም አይነት ነገር ማለት ነው። ሶ አፍተር ዱይንግ ያንን እንትን ምንድነው የምናደርገው ዴታችንን ኢምፖርት አደረግን። ኦኬ ሶ አፍተር ኢምፖርቲንግ ዴታ እዚህ ጋ ዴታችን አሁን ሪድ ተደረገ። ሪድ ፍሮም ደ ሲኤስቪ ፍሮም ደስ ፋይል ፓዝ እና ፍሮም ደስ ዴታ ስላሽ ቴምፕራታ ዶት ሲኤስቪ። ሶ ዴይሊ ሄድላይን አለን እና ዴታ ግሩፕ ባይ ኮለም ዴት በሚባል ዴታ ነው ግሩፕ የምታደርገው ዴታውን አለው ዊች ኢዝ ዴት ላይ ያስቀመጥ ነው። ይህንን ኢንዴን ታይም ሲሪየስ ዴታ ማለት ወደ ዴታ ፍሬም ዩዚንግ ፓንዳስ ወደ ዴታ ፍሬም ቀየር ነው ዴታችንን ወይ ወደ ዴታ ስትራክቸር እዚህ ጋር ዶት ሲኤስቪ ፋይል ስትራክቸር የነበረው ማለት ነው። ሶ ዴቱ ላይ ዴይሊ ሃንድ ሄድላይንስ ዶት ኢንዴክስ። ሶ ዴይሊ ሄድላይንስ ማለት ከዳታችን ዴትን አንብበናል አይደለም። ሶ ከዛ ላይ ዶት ኢንዴክስ ዊች ኢዝ ኢንዴክስ ቫሊዩስ ወይም ደግሞ ራሱ ዴቶችን አወጣለን። ሶ አደር ኮለም ያደረግ ነው ኮማ ሄድላይንስ ካውንት ዴይሊ ሄድላይንስ ዶት ቫሊዩ። ሶ ምን ያክላሉ ካውንት ቫሊዩ ወይም ደግሞ ካውንት ነምበር ነው ያደረግ ነው ማለት ነው። ሶ 2023/07/02 ላይ የወጣ ሄድላይን ያለው አንድ ዴታ አለ። 2023/07 ላይ ሶስት ዴታ አለ፣ እዚህ ላይ አራት አለ፣ እዚህ ጋር አራት አለ። ሶ ራንደም እንዳሳየዋችሁ ቅድም ዴቶቹን በወሰድ ኳቁቸ ቁጥር ዴታው አቀማመጡ አክቹሊ ቫሊዩ ይለያያል ማለት ነው። ሶ ዚስ ኢዝ ዘ ታይም ሲሪየስ ዴታ ማለት ነው። አሁንም ከተቀየረ በኋላ ታይም ሲሪየስ ዴታ ይህን ፕሪንት አድርገነዋል። ሶ ይሄ ነው ዳታችን ለጊዜ ያለን። ሶ ከዛ ምንድን ያደረግነው ዲኮምፖዚሽን ላይ ሲዝናል ዲኮምፖዝ ዝ ቅድም ኢምፖርት ያደረግናት ላይብራሪ
ታይም ሲሪስ ዴታ ሄድላይንስ ካውንት ፍሮም ታይም ሲሪስ ዴታ ሄድላይን ካውንት የሚባለውን ኮለም ከዛ ላይ ሞዴል አዲቲቭ እና መልቲፕሊኬቲቭ የሚባል ሞዴል አለ ታይም ሲሪስ አናሊሲስ ላይ። ሶ ምንድነው የሚነግረን? ቅድም ያልኳችሁ አንድ ዴታ ውስጥ ትሬንድ ሊኖር ይችላል፣ ሲዝናሊቲ ሊኖር ይችላል፣ ኢሬጉላሪቲ ሊኖር ይችላል አይደለም። ሶ አር ዊ ጎይንግ ቱ አድ ዶስ እነሱን ካራክተሮች እንደ አዲቲቭ ነው የምንቆጥራቸው ወይስ እንደ መልቲፕሊኬቲቭ ነው የምንቆጥራቸው? ብዙ እንትን አያደርግም። ሶ እንደዚህ አይነት ይሄ ስቴሽነሪ አይነት ዴታ ውስጥ ሲኖሩም ብዙ ጊዜ ዊ ዩዥሊ ጎ ዊዝ አዲቲቭ ፕሮፐርቲ። ኦኬ ሶ ላይክ ሞዴላችን አዲቲቭ ፔሪድ ፎር ማለት አሁን እነዚህ ዴታዎች በየቀኑ በዚህ ቀን ምን ያክል ዴታ ወሰደን፣ በዚህ ቀን ምን ያክል ዴታ ወሰደን። ሶ እንደ አንድ ኦብዘርቬሽን ወይም ሲዝናል ዲኮምፖዛችን እንደ አንድ ኦብዘርቬሽን እንዲወስድ የምንፈልገው ስንት ቀን ነው ማለት ነው። ሶ ልክ አራት ካረግ ነው ሶ አራት ዴዎችን እንደ አንድ ኦብዘርቬሽን፣ ሶ ኔክስት አራት ዴ እንደ ሌላ ኦብዘርቬሽን። ሶ ሲዝናሊቲ ካለ ቼክ የሚያደርገው ቢትዊን ፈርስት ፎር እና ሰከንድ ፎር ነው ማለት ነው። ሶ ለምሳሌ ማለት ነው አሁን እዚህ ጋር ኢፍ ዩ ካን ሲ ይሄ ነው ዳታችን። አሁን ኢቨን ኢፍ እዚህ ጋር ወደ 21 ዴታ ቢኖረንም እዚህ ጋር ኮንካቲኔት ስናደርገው ወደ 12 ዴታ ነው ያለን ማለት ነው። ሶ ኢፍ አይ ዩዝ እዚህ ጋር ለፔሪድ 11 ኢት ዳዝንት ወርክ፣ ምክንያቱም ኦብዘርቭ እያደረግን ያለ ነው ኦብዘርቬሽናችን 12 ሆኖ እኛ ፔሪድ ወደ 12 13 ፔሪድ መጠቀም አንችልም ማለት ነው። ሶ ቼንጂንግ ዲስ ቱ 13 ሜይ ቢ ሶ ኤክስ መስታፕ ቱ ኮምፕሊት ሳይክል ሪኳየር 26 ኦብዘርቬሽን። ሶ ላይክ ስንት ነው ያደረግነው? 13 ስለሆነ ያው ላይክ አትሊስት ኮምፔር ሲያደርግ ቢያንስ ሁለት ሳይክል ኮንሲደር ማድረግ አለበት አይደለ? ቢትዊን ዲስ ሳይክል እና ቢትዊን ዳት ሳይክል ያሉትን ሪሌሽንሽፖች ኢሬዝ ትሬንድ ነው ሲዝናል ነው ኢሬጉላሪቲ ነው የሚለውን ቼክ ስታደርግ አትሊስት ሁለት ሊኖረን ይገባል። እዚህ ጋር ግን ያለን 13 ነው። ሶ አትሊስት ዊ ኒድ 26 ኦብዘርቬሽን፣ ግን እዚህ ጋር ያለን ኦብዘርቬሽን 12 ነው። ሶ እዚህ ጋር የምንሰጠው ቁጥር ላይ ዊ ኒድ ቱ ቢ ኬርፉል። ሶ ዊ ሌትስ ጎ ዊዝ ፎር እና ደግሞ ያው የኛ ዲሲሽን ነው። ሶ ዴን ምንድን ያደረግ ነው ፍሮም ዘ ዲኮምፖዚሽን አሁን ዲኮምፖዚሽን ዶት ትሬንድ ዲኮምፖዚሽን ዶት ሲዝናል ዲኮምፖዚሽን ዶት ሬሲጁዋል ብለን ሬሲጁዋል ወይ ደግሞ ኢሬጉላሪቲ ማለት ነው። እዚህ ጋር የመጀመሪያው ላይ ታይም ሲሪየስ ዴታችንን ሙሉ ለሙሉ ላይክ ዘ ሄድ ካውንት ነው ግራፊካሊ ኤክስፕሌን ለማድረግ የሞከር ነው ማለት ነው። ሶ ዘ ፈርስት ዋን ኢዝ ዘ ኦሪጂናል ዴታ ኦን የተሰጡን ታይም ላይ ሶ ግራፉ እንደዚህ ይመስላል። ዊች ኢዝ መጀመሪያ እስኪ ዊዳውት ሲንግ ይሄ ትሬንዱ ምናምናም ከመስጠታችን በፊት ዊካን ሰም ደይ አሁን ይሄ ራንደም የሰጠነው ዴታ ነው እንጂ ዋናውን ግራፍ አይተን ራሱ ማኑዋሊ እዚህ ጋር አካባቢ ሊኖር ይችላል ትሬንድ ምናምን ልንል እንችላለን። ሶ እዚህ ጋር እንደምታዩት እዚህ ጋር ይጨምራል። ላይክ እዚህ አካባቢ በጣም ብዙ የወጣ ዴታ አለ ዊች ኢዝ አራት በኛ ኬስ የሚቀንስበትን ቦታ አለ ላይክ ሶ እዚህ አካባቢ ትሬንድ እንዳለ መረዳት እንችላለን ማለት ነው። ሶ ይቀንሳል። እዚህ ጋርም ትሬንድ አለ እዚች ጋር ሶ ላይክ ከዛ አንድ አካባቢ ሄድና እዚች ጋር የተሻለ ትሬንድ አለች፣ እዚህ ጋርም የተሻለ ትሬንድ አለ፣ ይቀንሳል። ሶ ትሬንድ ኩድ ቢ የሚጨምርም የሚቀንስም። ሶ ሳይክሊክ መሆኑን ስናይ ደግሞ ሲዝን አይ ሚን ሲዝናል መሆኑን ሰምሃው ይደጋግማል ራሱን አይደለ? እንደዚህ አይነት ግራፎች በመቀነስም በመጨመርም እየተደጋገሙ ይታየናል። ሶ ግራፋችን ዳታችን ስለምና ኦኬ ዲስ ኢዝ ዘ ዴታ አም ሶሪ ሶ ዴታችንን ያ ትራይንግ ቱ ሪፕሬዘንት ዲስ ዴታ ይሄኛው ዋን ዋን ነው አም ሶሪ ያኛው ስለኛው ለሌላ ዴታ ነው። ይሄ ዋን ዋን ነው ላይክ ኮንስታንትሊ ዋን ነው። ከዛ የሆነ ሰዓት ላይ ይጨምራል፣ ከዛ የሆነ ሰዓት ላይ ይጨምራል፣ ዋን ነው አጊን የሆነ ሰዓት ላይ ይጨምራል። ኦኬ ሶ ዩ ካን ሲ ዳት ትሬንዱ ስንሰራ እዚህ ጋር ትሬንድ አለ፣ እዚህ ጋርም ትሬንድ አለ ራይት። እዚህ ጋር የመቀነስም ቢሆን ትሬንድ አለ፣ እዚህ ጋርም ትሬንድ አለ። ሶ እነዚህ አካባቢ ኮንስታንት ስለሚሆኑ ኦልሞስት ትሬንዳችን ሎ ነው። እዚህ አካባቢ ግን ዊ ካን ሴ እዚህ ጋር ሞር ትሬንድ አለ ማለት ነው። እያደገ ያለ ትሬንድ አለ፣ እዚህ ጋር ሎወር እያደረገ ያለ ትሬንድ አለ። ሶ ኮንስታንት ሲሆን ቢፎር ሪችንግ ዘ ኮንስታንት ትሬንዱ እየቀነሰ ይመጣል ማለት ነው። ሶ ኮንስታንት ሶ እዚህ ጋር ሲዝናል ነው ወይስ አይደለም የሚለውን ሶ ይሄ ኮንስታንት ቢሆን ኢትስ ቢንግ በሆነ ሬንጅ በአሁን እኛ በሰጠነው በአራት ሬንጅ አንዳንድ የሚለውን ሲዝን እየደገመው ይመጣል እንደማለት ነው። ሶ ቢትዊን ዲስ ሲዝን ዴር ኢዝ ላይክ ሃይ ሲዝናሊቲ አለ፣ ሃይ ሲዝናሊቲ አለ። እዚህ ጋር ላይክ ፒካቸውን ይነካሉ ማለት ነው። ሶ ይሄን ካያችሁ ብዙ የሚደገምበት ቦታ የለም።
ኤግዛክትሊ ይሄ ሳይሆን በዚህኛው ዴታ ሬንጅ ውስጥ ምን ያክል አሁን ዋን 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 የምትለው ዌር ኮንሲደሪንግ አራት ዴይስ አይደለም። በአራት ዴይ ውስጥ ፈርስት ፎር ዴይስ ዋን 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 የሆነችው ኔክስት ፎር ዴይ ላይ ምን ያክል የመደገም ቻንስ አላት የሚለውን ነው የምናየው ሲዝናሊቲ ላይ። ኤንዴን ኢፍ ዴር ኢዝ ሬሲጁዋል ወይ ደግሞ ኢሬጉላሪቲ ነው የምናየው። ሶ ሞስትሊ እዚህ አካባቢ ኢሬጉላሪቲ የለም ዋን ዋን እየሆነ ስለሚሄድ ወደ ዜሮ የሚጠጋ ኢሬጉላሪቲ ነው ያለው። ኢንኬዝ እዚህ ጋር ትሬንድ አካባቢ እዚህ ትሬንድ ጋር ፍላክቹዌሽን አይተናል አይደለም? ወይም ደግሞ ሀይ ትሬንድ አለ እዚህ ጋር አይደል? ወይም ሀይ ኢንክሪዝ አለ፣ ብዙ ዴታዎች አሉ እዚህ ጋር። ሶ እዚህ ጋር ከፍ ያለ ኢሬጉላሪቲ ወይም አንኤክስፔክት ያደረግነው ዴታ አለ። ግን አርቢ ጎሚቱ ኮንሲደር ያንን ዴታ እንደ ኢሬጉላሪቲ ኦር ናት የሚለው የኛ ዲሲሽን ላይ ነው ማተር የሚያደርገው። እዚህ ጋር የተፈጠረ ነገር ካለ በዚህና በዚህ መካከል አሁን ማለት የምንችለው በዚህ ዴት እና በዚህ ዴት መካከል ቼክ እናደርጋለን። አሁን በዚህ ዴት መካከል የተፈጠረ ነገር አለ ወይ ስቶክ ማርኬቱ ጋር፣ ሶ ዳት ስቶክ ማርኬቱ ጋር የነበረው ዜና በስቷል። ኦኬ፣ እዚህ ጋር ዴታችን ላይ እንዳስቀመጥ ነው ወደ አራት ወደ 2023/07/12 ላይ which is በእነዚህ መካከል ማለት ነው 2011 አለ 13 አለ 12 ላይ አራት ዴት አለ፣ አራት ስቶክ ማርኬት ዴት አለ። ሶ በጣም በዝቷል። እዚህ ጋር የተፈጠረ ነገር አለ ወይ? የተፈጠረ ነገር ከሌለ ሬንጁን ከፍ የሚያደርገው ወይ ጎይንግ ቱ ቼክ ፎር ዳት፣ ከሌለ ግን ኢት ማይት ቢ ኢሬጉላሪቲ ማለት ነው። ሙሉጌታ ዩ ካን ጎ ኦን። እስኪ ወደ ግራፍ ላይ እንዴ፣ ይቅርታ ስላይዷን መልሽልኝ እና ስላይዱን ነው ወይስ ስፔሱ? ግራፍ ላይ ስላይዱ ሳይሆን ነው ኮዱ ላይ እዚህ ኦሪጂናል የሚለው ጀስት አዝ ኢት ኢዝ አንድ አንድ ብሎ የተደረደረው በአራት በኩል ምንድን ነው በአራት ግሩፕ ሳይከፋፍል የሚያሳይ ነው ማለት ነው አይደለ? ሶ አሁን እዚህ ጋር ኢሬጉላር ያልነው ምናልባት አንቺ ለምሳሌ ኤግዛምፕል ስለቆረጥሽ ሊሆን ይችላል። ምናልባት የኛ ሂዩጅ ዳታ ፊድ ብናደርገው እና እንደዚህ በግሩፕ ስናሳይ ይቺ ኢሬጉላር ያላት ለአሁኑ ሜቢ የሆነ ቦታ ላይ ሄዳ የምትደገም ከሆነ ጀስት አዝ ሲዝናል እያልን መሄድ እንችላለን ማለት ነው። ራሷን ሆነ በኋላ የምናገኛት ቢሆን ሳይክሉ ቢበዛ ማለት ነው። ኤግዛክትሊ አሁን ይሄ ባንሄድ ራሱ አሁን እዚህ ጋር መሄድ ስላልቻለን እዚህ ጋር መድገም እንችላለን። ይሄኛው ዴታ እዚህ ጋር ቢቀጥል ዜን እዚህ ጋር ቢቀጥል ሶ በየአራት ቀኑ ወይ ደግሞ እዚህ ጋር ባለው ዲፍረንስ አሁን በየሶስት ቀኑ ራሱን ይደጋግማል ማለት ነው ይሄ ነገር። ሶ ምንድን ነው ብለን ከዛ ዊ ዊል ጎ ቱ ዘ ክላሪፊኬሽን። አሁን ይሄ ፐር ዴት ስለሆነ ነው። ኦኬ እናንተ ስትሰሩ ይህና ሰፖስት ዱ ኢት እንትኑን በወር ምናምን የምታደርጉት ሬንጁ ምናምን ሊመጣላችሁ ይችላል። በአመትም የብዙ አመት ዴታ ከሆነ ሶ እዚህ እዛ አመት ላይ የታየ ላይክ እዚህ ጋር ሁለት ወር ይሄ የሁለት ወር ዴት ቢሆን የሁለት ወር ዴታ ቢሆን ከሆነ ጊዜም በኋላ ኦር ላይክ ኤግዛክትሊ ካጠገቡ ይሄን ቢደግም ሰው በየሁለት ወሩ ይሄ ነገር ራሱን ይደግማል ማለት እንችላለን ማለት ነው። በየሁለት ወሩን ብቻ ሊያዩ ይችላል። ላይክ ፐር ይር ፕሮባብሊ ደግሞ የሚሄደው ለሆሊዴይስ ምናምን ለምሳሌ ከፍ የሚል ከሆነ አሁን ደግሞ ስቶክ ማርኬት ከሆነ አዳዲስ ፊቸሮች በሚለቀቁበት ጊዜ ነው አይደለም? ሶ አዳዲስ ፊቸሮች የሚለቀቁበት ነገር ወይም ጊዜ ላይክ ታይሚንግ ካለው የሆነ ሲዝን ካለው ምናምን ዩ ካን ሪድ ዳት ሲዝን። ሶ አሁን እዚህ ጋር ታይም ሲሪስ አናሊሲስ ስለሆነ እየሰራን ያለ ነው። ምናልባት ሂዩጅ ዳታም ቢሆን ስንከፋፍል ሁሌም ታይሙን ነው እንጂ ቫሊዩን አይደለም ዲፔንድ የምንሆነው ማለት ነው። እኛ ታይሙ ላይ ነው፣ ግን ቫሊዩ ስትል አልገባኝም። ቫሊዩ ማለት አሁን ቅድም ያየናቸው በዚህን ቀን አንድ፣ በዚህን ቀን አንድ እያለ ጊዜም በዚህን ቀን ደግሞ አራት ይላል። ሶ እነዚህን ቫሊዩዎች አይቼ አይደለም ማለት ግሩፕ የማወጣው ጀስት አናሊሲሱን ለመስራት በምን ግሩፕ ባደርገው ይመቸኛል የሚለውን አይቼ ነው እኔ አሁን ማለት ነው። እኔ የኔ ዴታዎች ለምሳሌ ዴታዎች ካያቸው አንድ አይነት ዓመተ ምሕረት አንድ አይነት ወር ያሉ የተለያዩ ቀናት ናቸው። ኦኬ ሶ አሁን እዚህ ላይ ሄጄ ማለት ነው 7 ቀን 10 ቀን ምናምን ላደርገው አልችልም ዴታውን። ሶ በየወሩ የተከፋፈለ ዴታ ስለሆነ አስማች አስ ፖሲብል ሬንጁን በየቀኑ ማለት ነው ሶሪ አስማች አስ ፖሲብል ፔሪዶ ይህ ቫሊዩ ትንሽ ነው ማድረግ ያለብኝ ኦር የምፈልገው። እናንተ ደግሞ ኢማጂናው ከ2023 ከ2025 ምናምን ካላችሁ ዩ ካን ሜክ ኢት ፐርመንዝ እዚህ ጋር 30 ማድረግ እንችላለን ማለት ነው። ሶ ዲፔንድስ የዳታችን ምን ያህል ታይም ሬንጅ ቅድም እንዳልከው ልክ ታይም ላይ ነው ዲፔንድ የሚያደርገው ምን ያህል ታይም ይይዛል የሚለውን ነው ማተር የሚያደርገው። ኦኬ ቴንክ ዩ።
Jerusalem, please, can we differ? Can we use different techniques for analysis for each component or the same technique? If you have like different technique to use the time series analysis, you can use them. I don't think so, but there you will have an easier method rather than calling the functions that are already defined. So, Abraham, you can go on. አብርሃም ቴንክ ዩ እንትኑ ግልጽ ነው ግን አሁን እዚህ ጋር ቴክስቶቹን ነው ማለት ዜናዎችን ነው አናላይዝ እያረግሻቸው ያላል ማለት በምን ዜናዎች ናቸው እነሱ ወይም የተወሩ ነገሮች ቴክስታል የስ ሴንቲመንት ናቸው እና አሁን እነዚህ ዜናዎች በ ለምሳሌ ስፔሲፊካሊ በ2023/07/10 ምን ያክል ዜናዎች ወጥተዋል ነው ስለዛ ስለሆነ ስቶክ ወይም ስለሆነ ፕሮዳክት ስለዚህ አሁን እሱን ይ ስለሆነ ፕሮዳክት ሳይሆን ስለተለያየ ፕሮዳክት ሊሆን ይችላል። ይሄ ከቻሌንጃችን ጋር ማች ያደርጋል ነገር ላይክ ስቶክ ማርኬቱ ላይ ምን ያክል ዴታ ምን ያክል ዜና ነበር ማለት ምን ያክል የስቶክ ማርኬት እንቅስቃሴ ነበር የሚለውን እና ቀኑን አሁን የምናገኘው ደግሞ የዛ አሁን ለምሳሌ ይሄ አሁን ለምሳሌ በዛ ቀን የወጣው ስቶክ ማርኬት ለምሳሌ የዶላር ዋጋን የሚጎዳ ቢሆን እና በዛን ቀን ደግሞ የዶላር ዋጋ ወርዶ ከሆነ ዴቱን ማኑዋሊ ነው ሄደን የምናየው ወይስ ሁለቱም ኮንካትኔት አድርገን መስራት እንችላለን ወይ አናላይስ እሱን አንድ ላይ እሱን ነው ለመጠየቅ የፈለኩት። የዶላር ዋጋ መውረዱ ዋጋውን ኮምፔር ልናደርገው ነው የዛን ቀን አለ ለምሳሌ ይህን አናላይስ ይሰራን አለ ይሄ ዜና በትክክል ጎርቶታል ወይስ ከፍ አድርጎታል አገ ወይም ዝቅ አድርጎታል የሚለውን አናላይስ ነው ፋይናል የምንፈልገው ይመስለኛል። ነው የምትፈልግ እንደዛ ነው ልክ የሚፈለገው ግን ላይክ ኦኬ እሱ ከሆነ ደግሞ ዌር ጎይንግ ቱ ሲ እዚህ ጋር ሀው ዳዝ ዘ ፐብሊኬሽን ፍሪኩዌንሲ ቫሪ ኦቨር ታይም ሶ ፍሪኩዌንሲ ፐብሊሽ የሚደረግበት ወይም ዜና የሚወጣበት ፍሪኩዌንሲ በምን ያክል እንትን በሆነ ታይም ሬንጅ ምን ያክል ቫሪ ያደርጋል አር ዴር ኤኒ ስፓይክስ ኢን አርቲክል ፐብሊኬሽን ኦር ሪሌትድ ቱ ስፓይክ ማርኬት አናሊሲስ ሶ ላይክ ፐብሊኬሽኑ ፒክ ሚ ይሄ ዜናው ይወጣል ወይስ አይወጣም ነው ላይክ ራንደም እዚህ ጋር አናላይዝ የምታደርጉት ማለት ነው። ሶ ላይክ እዚህ ጋር ደግሞ ዴር ኢዝ ስፔሲፊክ ታይም ዌን ሞስት ኒውስ ኢዝ ሪሊዝድ መቼ ነው ብዙ ዜና የሚወጣልን ወይስ አይሆንም ሶ ታይም ሲሪየስ አናሊሲሱ እንድትሰሩ ይጠየቃችሁ እዚህ ጋር ለሱ ነው ግን ፎር ዘ ቲንግስ ዳት ዩ ሃቭ ሴድ ማለትም ጥሩ ነው። ሶ አሁን ላይክ ምንድነው ማድረግ የምንችለው ዴታ ዳ ዊ ሃቭ ዶላር ቀነሰ እና ጨመረ ሲሆን ሴንቲመንት አናሊሲስ ሴንቲመንት ነው ያልከኝ ዴታው ሴንቲመንት አይደለም ኢትስ ጀስት ኤሮ ዴታ እዚህ ጋር ሶ ሴንቲመንት ግን ልንሰራለት እንችላለን። ኦኬ ስቶክ ሰርጅ አሚድ ኢኮኖሚክ ኦፕቲዝም ቴክ ስቶክስ ሊድ ማርኬት ራሊ ሶ ፖዚቲቭ እና ኔጌቲቭ ሴንቲመንት ስንሰራ ላይክ ፖዚቲቭ እና ኔጌቲቭ የሆኑ ሄድላይኖችን መለየት እንችላለን። ሶ ዊ ማይት ጊቭ ፖዚቲቭ የሆኑትን ዋን ኔጌቲቭ የሆኑትን ዜሮ እንደዛ ከሆነ በነዚህ ዴት ሬንጅ ወይም በዚህ ዴት ምን ያክል ፖዘቲቭ ዴታ መጥቷል ምን ያክል ኔጌቲቭ ዴታ መጥቷል ምናምን የሚለውን ሴንቲመንት አናሊሲስ መስራት እንችላለን ማለት ነው። ለዛ ነው ቅድም እያልኳቸው የነበረው እዚጋ ያለን ዴታ ኦን ስፔሲፊክ ቻሌንጅ ያለን ዴታ ቁጥር አይደለም ዜናዎቻችን ዜና ናቸው። ለዛ ነው ዴቱን ተጠቅመን በዛ ዴት አናላይዝ ማድረግ የተፈለገውም ምን ያክል ዴታ ምን ያክል ዜና ወጣ ምን ያክል ዜና ፐብሊሽ ተደረገ የሚለውን ስለሆነ ለዛ ነው ወደ ቁጥር የቀየርናቸው። ኦኬ ግን ፎር ዘ ስፔሲፊክ ኬዝ ዳት ዩ ሴይ ማለት ነው ሴንቲመንት አናሊሲስ መስራት አለብን። ሶ ዶላር ፖዚቲቭ ዜና ናቸው ኔጌቲቭ ዜና ናቸው የሚለውን ለማወቅ ማለት እኮ እሱ የእኔ ጥያቄ እሱን ከሰራን በኋላ በዛን ቀን የነበረውን ኢፌክት ለማወቅ ማኑዋሊ ነው ሄደን የምናየው ወይስ ሁለቱም እንትን አድርገን መስራት የምንችልበት ወይ ያለ ወይ ነው። ኦኬ እሺ በዛን ቀን የወጣውን ነገር ለማወቅ ታይም ሲሪየስ አናሊሲስ ወይም በነበረው አሁን ለምሳሌ ኢሬጉላር የሆነ ፓተርን ሊኖረው ይችላል ብዙ ዜናዎች ወጣው ሊሆን ይችላል በዛን ቀን አይደል? እሺ ኢሬጉላሪቲ ሊኖረው ይችላል የሚጠበቅ ሳይክሊክ ወይም ምናምን ይሆን ሊሆን ይችላል። ግን ኢሬጉላር ቢሆን ወይም ፒክ ቢሆን በጣም ብዙ ዜናዎች ቢሰሩ በዛን ቀን የነበረውን ዋጋ ማየት ብንፈልግ ማኑዋሊ ሄደን ነው መስራት የምንችለው ወይስ ሁለቱን አንድ ላይ አናላይዝ ማድረግ እንችላለን? ተረድተሽ? አይ ገባኝ አሁን። አይ በደንብ የተረዳው ከአይመስለኝም።
እንደዚህ አይነት ዴታ አላችሁ የላችሁም እኮ ዴታችሁ ላይ ላይክ ካልተሳሳትኩ ነው ወይስ ይሄ ከዚህ ሲትዌሽን ጋር የሚሄድ ጥያቄ አይደለም? አይ ከቻሌንጁ ጋር አይደለም፣ እዛ አሁን ፕሬዘንት ካረግሽው ጋር ነው። እሺ ሶ ላይክ አይ ቲንክ ድጋሜ ይሄ ላስደገመ ይመስለኛል። ኦኬ ሶ ዳታው የሆነ ላይክ የሆነ ያክል ዴታ ወጣና ያ ዴታ ስለምን እንደሆነ ማወቅ ፈለግን ነው የምትለኝ። ሶ አስ ሎንግ አስ ዳታው ካለክ ስለምን እንደሆነ ሄድላይን፣ አሁን ለምሳሌ ብዙ ሄድላይን ወጣ ብንል እና ያ ሄድላይን ስለምን እንደሆነ ማወቅ ከፈለግ ዳታው ካለክ ስለምን እንደሆነ ወይም ሴንቲመንት አናሊሲስ መስራት ትችላለህ። ሴንቲመንት አናሊሲስ እንደውም ይሰራለህ ያ የወጣው ዜና ፖዘቲቭ ነው ወይስ ኔጌቲቭ ነው፣ ስፔሲፊካሊ ሄድላይኖች ደግሞ የዶላር መጨመርና መቀነስ ላይ ምናምን ከሆኑ ዶላር ጨመረ ነው የሚለው ወይስ ዶላር ቀነሰ ነው የሚለው የሚለው ሴንቲመንት አናሊሲስ መስራት ትችላለህ። ዲፔንድስ ኦን ዮር ዴታ ገብቷል። ከዚህ ጋር አንድ ላይ ማድረግ ሳይሆን ያው ሴንቲመንት አናሊሲስ ኢትስ ጎይንግ ቱ ቢ አናደር ስቴፕ። ይሄ ታይም ሲሪስ አናሊሲስ ነው፣ በታይም ሬንጅ ውስጥ ያለውን ፍላክቹዌሽን ነው ማየት የምትችለው። ሴንቲመንት አናሊሲስ ደግሞ ሲሆን አናደር ስቴፕ ይሆናል ማለት ነው። አብርሃም ገብቷል ወይስ? ያ ሶ ያምን እያልን ነበር። ሶ እዚህ ጋር ፊገራችንን ፕሎት ያደረግንበት ያው አራት ፊገር እንደምንሰራ ነው የነገርነው። ሶ ፈርስት ሮ እንዳለ ለሙሉ ዴታ ነው፣ ፍሮም አራቱ ሮ የመጀመሪያው ማለት ነው። ሶ ሁለተኛው፣ ሶስተኛው፣ አራተኛው ይሄ ፕሎት ነበሩ። ላይክ ፕሎት የሚደረግን ቦታ ነው እያሳየ ያለው። ሶ የመጀመሪያው ለትሬንድ ሲዝን አላ ሬሲጁዋል እንደዚህ ነው የሰራ ነው ማለት ነው። ሶ ሜቢ እዚህ ጋር ላይክ አይ ዋስ ትራይንግ ቱ ሲ እስኪ ዴታው ላይክ ሌሎች ዴታዎችን ግራፎችን እስኪ ሌትስ ትራይ ምን አይነት አናሊሲስ እንደምንሰራ ከነዚህ ማለት ነው። እዚህ ጋር ኦብዘርቭድ እና ትሬንድ ይታያቸዋላችሁ። ፍሮም ኦብዘርቭድ ሲዝናሊቲው ምን ይሆናል ብላችሁ ኤክስፔክት ታደርጋላችሁ፣ ኢሬጉላሪቲውስ የሚለውን ነገር ማለት ነው። ሶ ኦብዘርቭድ አሁን ይሄ ኦብዘርቭድ ዳታችሁ እንደዚህ ከሆነ ሶ ኮንስታንት የሆነ መጨመር አለ አይደለም? ሶ አክቹሊ ትሬንዱንም ስናየው ኮንስታንት የሆነ መጨመር አለ፣ በየጊዜው የሆነ ቫልዩ ይጨምራል ማለት ነው። ሲዝናሊቲው ስናይ ኢትስ ኮንስታንት ሌትሊ፣ ምንም ሲዝናሊቲ የለም ማለት ነው። ሶ ይሄ ነገር ራሱን አይደግምም፣ እየጨመረ እየጨመረ ነው የሚሄደው። ኤንድ ሬሲጁዋልስ ኢረር የለውም። ሶ ሊኒየር የሆነ አጨማመር ስለሆነ እዚህ ጋር ያለ ሶ አፍተር ሲንግ ይሄኛውን አጨማመር ከዚህ ተነስተን ይሄኛውንም መገመት እንችላለን። እንደዚህ እንደሚጨምር እናውቃለን። ነገር ሲዝናል ስለሆነ ሳይሆን ያው በቃ ፓውዙን ስላየ ነው ማለት ነው። ሶ ከዚህ አንጻር ሬሲጁዋል የለውም ማለት እንችላለን። ሶ ያው ግራፋችሁ እንደዚህ መስራት ትችላላችሁ። እስኪ ትራይ ቱ ጎ ስሩ ብዙ አይነት ግራፊካሊ የመቀየር ሜትድ፣ ግራፉን አናላይዝ የማድረግ ሜትድ ወይም ትራይ ቱ ከዛ ከግራፉ እየተነሳችሁ እዚህ አካባቢ ዋናው የምንፈልገው ነገር የሆነ ትሬንድ ካለ በዚህ ዴይ ትሬንድ ውስጥ ትሬንድ ነበረ፣ ለምንድን ነው እሱ የመጣው የሚለው አናላይዝ ማድረግ ትችላላችሁ ማለት ነው። ፐብሊሸሮች ናቸው ያሉት፣ ዌብሳይታቸው አለ። ያው ሜቢ ስለምን እንደሚያጠነጥኑ ምናምን ከዌብሳይቶቻቸው ማግኘት ትችላላችሁ። አደርዋይስ በዛ ዴታ ሬንጅ ውስጥ ምን ነበር፣ ምን ተከሰተ የሚለውን ነገር ሪዝን አውት ማድረግ፣ ሌላ ሜትር መጠቀም ይኖርባቸዋል ማለት ነው። ሶ አም አይ ክሊር? ጥያቄ አለን? እሺ ቴንክ ዩ። ኮዱ ሼር አደርግላችኋለሁ። ያው መመክራችሁ ዲፕሊ ለመሄድ ሞክሩ። ማ ምንድን ነው የሚነግረን የሚለውም ከዚህኛው ዴታ ምን ፕሪዲክት ማድረግ እችላለሁ የሚለው። ቴንክ ዩ ኤቭሪዋን ፎር ቢንግ ሂር። ሶ ዊ ካን ሴንድ ኦፍ ኮርስ አይ ዊል ሴንድ ዘ ፓወርፖይንት ቱ Yeah, then good luck with your other tasks. Thank you.